አይስጥልኝ የተወደዳችሁ የኢትዮ ፎረም ቤተሰቦች እንደምን ለአ ሁኖ ያሰባሰብናቸውን መረጃዎች ከዚህ እንደሚከተለው ማቅረብ ጀመርን ዋና ዋናዎቹን በቅድሚያ በአማራ ክልል ታሪካዊቷ ከተማ ላሊበላ ቅርብ ርቀት በከባድ መሳሪያ የታገዘ ውጊያ መደረጉ ተሰማም በሌላኛ የክልሉ ከተማ ጎንደር ደግሞ ከንቲ ባዳነቻ በቤ አቀባበል ተደርጎላቸዋል ዝርዝሩን ይዘናል የፕሪቶሪያው ሰላም ስምምነት ተደራዳሪ ለጠቅላይ ሚኒስትር አብይ አህመድ የቅሬታ ደብዳቤ አስገቡ ተደራዳሪው ደብዳቤ አስገቡት በደም ፋራ በደል ደርሶብኛል ብለው ነው የብልጽግናው መከተል ፕሬዝደንት ከሴትና ክርስቲያን ጋር አልሰራም ብለው አባረሩም ያሉ አንድ የጽፈት ቤቱ ባልደረባም አሜሪካ መግባታቸው ተሰምቷል ይህንንም ይዘናል የመንግስት ጋዜጠኞች ወደ አውሮፓ በተጓዙበት ጥገኝነት ጠየቁም በሌላ ዜና በሰሜን አሜሪካ ለስፖርታዊ ውድድር የሄዱ የቡናና ጊዮርጊስ ተጫዋቾችና የቡድን አባላት ከልዑካኑ ተለይተው መጥፋታቸው ታውቋል በዝርዝር የምንመለከተው መረጃችን ነው በትግራይ የሚደረጉ ሹምሹሮችም የሆነ ድጋፍ እና ተቃውሞ ሰልፎች መቆም አለባቸዋሉ ጀነራል ታደሰ ወረደም ህዋት በበኩሉ አባሎች በፖለቲካዊ ያቋማቸው ምክንያት እየተባረሩና እየታሰሩ ነው ሲል ገልጿል ሌላኛው መረጃችን ነው የብልጽ ግኖ መንግስት ከ630 ሺ በላይ የሚሆኑ ተማሪዎችን ወደ ዩኒቨርሲቲ እንዳይገቡ አደረግም በዘንድ ዓመት ከተፈተኑ የ12ተኛ ክፍል ተማሪዎች መካከልም 94 ፐርሰንት የሚሆኑት ተማሪዎች ወድቃቸዋል ተብሏል ተጨማሪያለን ከኢትዮጵያ ድንበር በቅርብ ርቀት ላይ በምትገኘው ሲናር ከተማ አንድ ሰዎች በፈጥኖ ድራሽ ኃይሎች ተገደሉ። የፈጥኖ ድራሽ ኃይሎች ግስጋሴን ከባድ ዝናብ ይያስተጓጉለው ነው ተብሏል። የተወደዳችሁ የኢትዮ ፎረም ቤተሰቦች አብራቸውን ስትቆዩ እነዚህን እና ሌሎችን መረጃዎችን ታለምጣላችሁ። ሰናይ ቆይታ ይሆንላችሁ በማራ ክልል ላሊበላ ከተማ ቅርብ ርቀት በከባድ መሰሪያ የታገዘ ውጊያ መከፈቱ ተነገርም በሌላኛው የክልሉ ከተማ ጎንደር ደግሞ ከንቲ በአዳነች አበቤ አቀባበል ተደርጎላቸል የአማራ ክልሉ ሰሞንኛ የውጊያ ውዶች የመከላከያ ሰራዊት አባላት የሆኑ በርካታ ምርኮኞች የታዩበት በሀገር ሀብት የተገዙ ወታደራዊ ተሽከርካሪዎች የተቃጠሉበት እንደነበር የሚታወቅ ነው በሰሜን ወሎ ቃሌም ላይ ከ130 በላይ በፋኖ ሀይሎች የተያዙ ወታደሮች ሲታዩም በጎንደር አይምባን በርካታ የአገር መከላከያ ሰራዊት አባላት እንደዚሁ ተይዘው መታየታቸውም ይታወሳል ዛሬ ደግሞ በዛው በሰሜን ጎሎ ዞን ታሪካዊቷ ከተማ ላሊበላ ዙሪያ ውጊያ ተከፍቶ መዋሉ ተሰምቷል ኩልመስክ ጣፍ አካባቢ የነበረው ውጊያ ጠንካራ ነበር የሚሉት የአካባቢው ምንጮዎች ከውቅር አብያተ ክርስቲያናቱ በሁለትና ሶስት ኪሎ ርቀት ላይ ከባድ መሳሪያ ሲተኮስ እንደነበር አንስተዋል። ይህ የተኩስ ድምጽ እስከ ከተማ ማዕከላዊ ክፍል ድረስ ሲሰማ እንደነበርና ወትሮውን አደጋ ላይ ባሉት ቅርሶች ላይ ሌላ አደጋ መደቀኑን ማክለዋል በሌላኛው የክልሉ ዞን ሰሜን ሸዋ መረሃቤት ደግሞ ሁለት ስፍራዎች ላይ የተፈጸሙ ድንገተኛ ጥቃቶች የመንግስት ኃይሎች ላይ ከፍ ያለ ጉዳትን ያስከተሉ ስለመሆናቸው ተሰምቷል በመረሃብ ገረና ተብሎ በሚጠረው ስፍራ እንደዚሁም ጀማውንዛ አካባቢ የተፈጸሙት የከትናንት በስቲያ ጥቃቶች ናቸው ጉዳቱን አስከትለዋል የተባለውም በክልሉ ከሰሞኑ ከገታና ግድያ ጋር በተያዘ መነጋገር የነበረችው ጎንደር ከተማም ዛሬ ደግሞ የአዲስ አበባ ከተማ አስተዳደር ከንቲባ ወይዘሮ አዳነቻ በቤን ተቀብላለች ከንቲቧ ጎንደር ሲደርሱም በማሲንቆና የአካባቢው ዝማሬ ነው ብልጽግና በስፍራው የወሰዳቸው ወጣቶች የተቀበሏቸውም ወይዘሮ አዳነች አበቤ ከሰሞኑ የጎንደር ከተማ ላይ የኮሪደር ልማቱን እንዲያቀላጥፉም በጠቅላይ ሚኒስትር አብይ አህመድ ሹመት የተሰጣቸው መሆኑም የሚታወስ ነው ግብርት ከንቲባ ዳነቻ አቤቤ ከሳንቺስ አካባቢ ከሚሰሩ ስራ በተጨማሪ የጎንደር ከተማና የቢሾፍቱ ከተማ ኮሪደር አስተባባሪ ሆነው ከሁለቱ ከንቲባዎች ጋር ይሰራሉ ወይዘሮ አዳነች አበቤ ወደ ጎንደር ያመሩት የአዲስ አበባ ግማሽ ሚሊዮን ህዝብ ማዕድ አጋርተው ምግብ እንዳበሉት በገለጹ ተመሳሳይ ለት ነው አምስት መቶ ሺህ የአዲስ አበባ ህዝብን መግብ ያለው ሲሉም ገልጸዋል ከንቲበዋ ይህንን ቁጥር ያነሱ አካላትን በቢሊዮን ገንዘብ ላንድ ወይም ለጥቂት ቀናት ምግብ ማውጣታቸውን በመጥቀስ ከፋብሪካ ግንባታ ጋር እያነጻጽሩት በመግለጽ ላይ ናቸው የፕሪቶሪያው ስምምነት ተደራዳሪ ለጠቅላይ ሚኒስትር አብይ አህመድ የቅሬታ ደብዳቤ አስገቡም ተደራዳሪው ደብዳቤ አስገቡት በደም ፋራ በደልርሶብኛልን ብለው ነው የብልጽግና መከተል ፕሬዝዳንት ከሴትና ከክርስቲያን ጋር አልሰራም ብለው አባረሩኛሉ አንድ የጽፈት ቤቱ ባልደረባም አሜሪካ መግባታቸው ተሰምቷል አገዛዙ በትግራይ ክልል ያደረገውን ጦርነት የተለያዩ የክልል ኃይሎችን አሰማርቶም ለሁለት ዓመታት ሲያካሄድ ከቆየ በኋላ በደቡብ አፍሪካ ባደረገው ስምምነት በሰላም መቋጨቱ የሚታወቅ ነው ይህንን የሰላም ስምምነትን በተለያዩ ምክንያቶች ከተለያዩ ክልሎች ተሳታፊዎች እንዲሳተፉበት ማድረጉንም በወቅቱ ገልጾ ነበር በዚህም በጦርነቱ ወቅት በአጋዥነት ከብልጽግናው ግኖ አገዛዝ ሆኖ የተዋጉ የአማራ ልሄቃንን በወቅቱ የክልሉ መከተል ርዕሰ መስተዳድር ጌታቸው ጀንበር የአፋር ክልልን ደግሞ አቶ ሐሰን ቃድር ወክለው በሰላም ስምምነቱ ላይ እንዲገኙ ተወክለውም የድርድር ሰነዱንም ፈርመው መመለሳቸው አይዘነጋም ከነዚህ የደቡብ አፍሪካው የሰላም ስምምነት ተደራዳሪዎች መካከል አንዱ የሆኑት የአፋሩ ተወካይ ሐሰን አብዱልቃድር ላለፉት ዓመታት በብልጽግና ጽፈት ቤት ውስጥ ሲሰሩም ነበር በጽፈት ቤት ውስጥ የነበራቸው ኃላፊነት ደግሞ በቢሮ ውስጥ ከነበሩ ስድስት መደቦች አንዱ የሆነውን የሰው ኃይል አስተዳደርን መምራት የሚል ነበር አሁን ግን እኒሹም ከኃላፊነታቸው ባለቃቸው አደም ፋራህ ደብዳቤ መሰናበታቸው ተሰምቷል አደም ፋራህ ያባረሩኝ አፋር በመሆኔና በአፋርና ሶማሌ ጦርነት ምክንያት የተለያየ አቋም በመያዛችን ነው የሚል ደብዳቤን ለጠቅላይ ሚኒስትሩ ያስገቡት አቶ ሀሰን በማንነት የምክንያት ተገፍቻለው ሲሉ አቤቱታቸውን ማቅረባቸው ተሰምቷል አንድ የአፋር ብልጽግና ሹም ግን አለመግባባቱ የተፈጠሩም የብልጽግናው ሰው አደም ፋራ የአፋር ክልሉን ምክትል ርዕሰ መስተዳደር አሌማ አቡበክርን እኔ ቀጣዩ የክልሉ ፕሬዚዳንት እንድትሆን ረዳሃለሁ ማለታቸውን ተከትሎም አቶ ሐሰንን ጨምሮ የአፋር ክልል የብልጽግና ሰዎች አቶ አደም ፋራህን ስለምን በክልሉ ጉዳይ ጣልቃ ትገባለ በሚል መቃወማቸውን ተከትሎ ነው ይላሉ አቶ ሐሰን ግን መንግስትን ወክ እየሰደዳደር የነበርኩና የፓርቲያችንን ጥቅም ለማስከበር የተሟገትኩ መሆን እየታወቀም በአፋርነት የአደም ፋራህ ሐሰን አበቱ ይብለው ለብልጽግናው ፕሬዚደንት ደብዳቤ ማስገባታቸው የታወቀ ቢሆንም በርሳቸው መጥቀ ግን የተመደቡት ኃላፊ ከኦሮሚያ ብልጽግና የተወሰዱ ስለመሆናቸው ታውቋል በአቶ ፈቃዱ ተሰማ ሰር በኦሮሚያ ውስጥ ይሰሩ የነበሩትና የኮር መዋቅር አካል የነበሩት አቶ ብርሃኑ ፈይሳ የተባሉ ኃላፊ በሚኒስትር ደኢታ ማረጋቶ ሳንን ተክተው መሾማቸው ተሰምቷል በዚህም መሰረት ከአደም ፋራ ስር ያለው የብልጽግና ከፍተኛ የአመራር ሹመትም ሶስት የኦሮሞ ብልጽግና ሀላፊዎች አንድ የአማራ ብልጽግና አንድ የሶማሌና ና ብልጽግናዎች እንዲመደቡበት መደረጉ ታውቋል የብልጽግና ፓርቲ መሰረታ ወቅት በግልጽ እንደተነገረው ፓርቲው በህዝብ ቁጥር ምጣኔ የተዋቀረ ሲሆን የኦሮሞ ብልጽግና ሁሌም ማንደኛና ና ብላጫ መቀመጫ ያለው እንዲሆን ተደርጓል ድርጅታቸው በአዴንን አፍርሰው ለፓርቲው መመስረት ሲጣደፉ የነበሩት ብልጽግናዎች ደግሞ ገዢው ፓርቲ በህይወትን በስልጣን እስካለ ድረስ ሁለተኛ ሆነው እንዲኖሩ ተስማምተው የተቋቋመ ነው በዚህ ስሌት መሰረት ማምሳ በመቶ በላይ የአደንፋራ መከትሎች የኦሮሞ ብልጽግና ባል እንዲደረጉ ተብሎ አቶ ሐሰን ቃድር ቢሰናበቱም እርሳቸው ግን አፋር በመሆነ የሶማሌው አደንፋራ አባረረኝ የሚል ክስ ይዘው አለቃቸው ጋር ቀርበዋል በተመሳሳይ የአቶ አደንፋራ ልዩ ረዳት ሆነው ሲሰሩ የነበሩት ሊያ ከስተም በለቃቸው በደል ደረሰቤ ብለው አሜሪካ መግባታቸው ታውቋል የኔ ሃይማኖትና ባህል ከሴት ጋር እንደሰራ አይፈቅድም በሚል አቶ አደም አባረሯቸው የተባሉት ሊያ አማራ ብልጽግና ወኪል የነበሩ ሲሆን አራት ዓመታት ናብረው መስራታቸውም ታውቋል አራት አመታት ሙሉ አብሬ ሰርቼ አሁን ላይ አባረሬ ሲሉ ቅሬታቸውን ማሰማታቸው የተገለጸው ወይዘር ትልያ ክርስቲያንና አማራ ስለሆንኩኝ አትሰሪ ማሌ በማለት አቤቱታ ማቅረባቸው ምን የተሰማው ምላሽ ሳያገኙ ለረፍትና ለጉብኝት ብለው አሜሪካ መግባታቸው የታወቀ ሲሆን ወደ አገር ቤት የመመለስ ሀሳብ ያላቸው ስለመሆኑ ለማወቅ ያደረግነው ጥረት ግን ለጊዜው አልተሳካም የመንግስት ጋዜጠኞች ወደ ፈረንሳይ በተጓዙበት ጥገኝነት ጠየቁም በሌላ ዜና ሰሜን አሜሪካ ለስፖርታዊ ውድድር የሄዱ የቡን እና የጊዮርጊስ ተጫዋቾች እና የቡድን አባላት ከለውካን ተለይተው መጥፋታቸው ተሰምቷል የብልጽግናውን አገዛዝ ሸሽተው አገራቸውን ጥለው የሚወጡ ዜጎች ቁጥር እየተበራከተ ነው የተሻለ ኑሮ ያላቸው ዜጎችም ሆኑ በመንግስት ውስጥ የሚሰሩ ሰራተኞች በሀገራቸው ተስፋ በማጣት በመድሎ በብሔር ጥቃትና በመሰል መንገዶች ተማረው አገዛዙ የሚገዛት ተናገር ትተው እየተሰደዱም ናቸው ባለሀብቶች የመከላከያ ሰራዊት አባላት የግልና የመንግስት ጋዜጠኞችና መሰል የብረተሰብ ክፍሎችም ሀገር ጥለው እየሄዱና ከሱዳን እስከ አሜሪካ ድረስ ጥገኝነት በመጠየቅ ላይ ስለመሆናቸው ሲዘገብም ቆይቷል በቅርቡ በፓሪስ በተካሄደው የኦሎምፒክና ና የፓራኦሎምፒክ ውድድር ላይ ዘገባን ለመስራት የሄዱ የመንግስት ጋዜጠኞች ጥገኝነት መጠየቃቸው ተሰምቷል ከዋልታ ና ኢቢሲ የሄዱት ጋዜጠኞቹ በአውሮፓ ውስጥ ጥገኝነት መጠየቃቸውም ተረጋግጧል ከጋዜጠኞቹ በተጨማሪ ሌሎች የስፖርት ልዑካን ቡድን አባላት በዚሁ በአውሮፓ ውስጥ ጥገኝነት ጠይቀዋል ተብሏል በተመሳሳይ በሰሜን አሜሪካ ለስፖርታዊ ውድድር ከተጓዙት የቡናና ጊዮርጊስ እግር ኳስ ቡድን አባላት ውስጥም ይህንን ዘገባ እስካጠናቀርንበት ጊዜ ድረስ ቢያንስ አስር ተጫዋቾች ና አባላት መጥፋታቸው ታውቋል ተጫዋቾች ወጌሻዎች የህዝብ ግንኙነት ኃላፊዎች ና መሰል ሰዎች ጠፍተዋል ከተባሉት ውስጥ ይገኙበታል ሱራፌል ሰይፈ ቃላ ፈለቀ አማኑኤል እንዳለም ኬያር ማሐመድ አሸናፊ ሞሽም ቢኒያም እንዳለ የተባሉ ተጫዋቾች ቡድኖቹ ካረፉበት ሆቴል መጥፋታቸው የታወቀ ሲሆን የሁለቱ ምግር ኳስ ቡድኖች የህዝብ ግንኙነት ኃላፊዎችም ተመሳሳይ ተግባር መፈጸማቸው ተሰምቷል ቡድኖችን መርተው አሜሪካ ከሄዱት መካከል በቅርቡ በብልጽግናው መንግስት ታሟል በሚል የሙስና ክሳቸው የተቋረጠላቸው አቶ አብነት ገብረ መስቀል እንደሚገኙበትም ተሰምቷል ለስፖርት ውድድር ተጉዞ በርከት ያለ ሰው ሲከዳ ይህ የመጀመሪያው ነው ያሉ አንድ አስተያየት ሰጭም እንዲህ ያለውን ሁኔታ የምናየው በኤርትራ ነበር ይላሉ በተለያዩ አሐጉር አቀፍና ቀጠናዊ ጨዋታዎች ላይ ሄደው እንደ ቦትስዋና ባሉ አገሮች ጭምር ጥገኝነት የሚጠይቁ ነበር ሰሞኑን በተለያዩ አገራት ጥገኝነት የጠየቁ ስፖርተኞችና ጋዜጠኞችም የኤርትራውን ጨቋኝ አገዛዝ ሸሽተው በልዩ ልዩ የአፍሪካ ሀገራት ጭምር ጥገኝነት ይጠይቁ የነበሩ ኤርትራውያን ስፖርተኞችን ያስታወሱ ሆኗል ከ ዓመታት በፊት 15 ኤርትራውያን እግር ኳስ ተጫዋቾች በአንድ ጊዜም ለስፖርታዊ ውድድር በሄዱበት አፍሪካዊት አገር ውስጥ ጥገኝነት መጠየቃቸው ማይዘነ አሁን ደግሞ ከ በላይ ኢትዮጵያን እግር ኳስ ተጫዋቾች በአንድ ጊዜ ከቡድናቸው ተለይተው መጥፋታቸው ተዘግቧል በወር ውስጥ በመቶ ሺዎች የሚከፈላቸው እግር ኳስ ተጫዋቾች ጥገኝነት መጠየቃቸውና መጥፋታቸው ደግሞ አገዛዙ ሀገሪቱን የከተተበትን ሁኔታ ያጋለጠ ተብሏል ሁለቱ ቡድኖች የሚታወቁበት ሸገር ደርቤ በዋሽንግተን ዲሲ ለማካሄድ ነበር ወደ አሜሪካ የተጓዙት በተመሳሳይ ባሳለፍነው ዓመት በኦሪገን በተካሄደው የዓለም አትሌቲክ ሻምፒዮና ላይ የተሳተፉ የልዑካን ቡድን አባላትም በዛው በአሜሪካ ጥገኝነት መጠየቅና መቅረታቸው የሚታወስ ነው በትግራይ ክልል የሚደረጉ ሹም ሽሮች የሚሆን የድጋፍ ና የተቃውሞ ሰልፎች መቆም አለባቸዋሉ ጀነራል ታደስ ወረደ በበኩሉ አባሎች በፖለቲካዊ አቋማቸው ምክንያት እየተባረሩና እየታሰሩ ነው ሲል ገልጿል የትግራይ ጊዜ አስተዳደር በክልሉ የተለያዩ ከተማዎች ከማህበረሰቡ ጋር ውይይት እያደረገ በሚገኝበት በዚህ ወቅት በደብረ ጽዮን ገብረ ሚካኤል የሚመራው ና በቅርቡ አስራ አራተኛ ድርጅታዊ ጉባኤውን ያካሄደው ህወት ደግሞም በሽር እንዳስላሴ ሰልፍ እንዳያደርግ መከልከሉን ማሳወቁ የሚታወስ ነው በአክሱምና ና አካባቢዎች ሊያደርጉት የነበረውን ህዝባዊ ከጤና ክል ጋር በተያዘ ምክንያት መሰረዛቸውን የገለጹት የጊዜ አስተዳድሩ ፕሬዚደንት አቶ ጌታቸው ረዳ ደግሞ በተለያዩ ርከኖች ላይ መንግስታዊ ሹምሽሮችን እያደረጉ ቀጥሏል ከዚህ ጋር በተያዘ ነው ህዋት ምክሱን ያቀረበው በቅርቡ በተደረገ የህዋት ጉባኤ ምክት ሊቀመንበር ሆኖ የተሾሙት አቶ አማኑኤል አሰፋ በሰጡት መግለጫ በትግራይ የተለያዩ አካባቢዎች የህዋት አባል የሆኑ አመራሮች ከስልጣን የማውረድ ከስራና ደሞዝ የማገድ እንደዚሁም የማሰር እርምጃዎች በክልሉ ጊዜ አስተዳደር እየተወሰዱ ነው በማለት ገልጿል እንደ ማሳያ በመጥቀስ ደግሞ በአክሱም ሳምረ እንደዚሁም በትግራይ ደቡባዊ ዞን ዛታና ሰለዋ ወረዳዎች የተደረጉ ባለስልጣናትን ካላፊነት የማውረድ እርምጃዎችን አንስቷል በደቡባዊ ዞን ደግሞ በጉባኤ የተሳተፉ የዛታና የሰለዋ አመራሮች በቀጥታ ደብዳቤ ባይጻፍም ተነሳት ብለው እንዲነሳ አድርገው የሚያስብል አካሄዳለ ሲሉም አክሏል አቶ አማኑኤል እነዚህ ኢላማ የተደረጉ የህወት አባላት እርምጃ የተወሰደባቸው በፖለቲካዊ አቋማቸው ብቻ ነው ይላሉ እንደ ፓርቲ እንደዚህ ያሉ ህገወት ተግባራት ምላሽ ለመስጠት ያልቸኮል ነው ወዳለው ፖለቲካዊ ትኩሳት ነዳጅ መጨመር ስላልፈለግን ነው ሲሉም አቶ አማኑኤል ገልጿል እንዳለ ዛሬ የጊዜ አስተዳድሩ ምክትል ፕሬዝደንት ሌትናንት ጀነራል ታደሰ ወረደ መግለጫ ሰጥቷል በትግራይ የሚደረጉ ሹምሽሮቹ የሚሆን የድጋፍ እና የተቃውሞ ሰልፎች መቆም አለባቸውም ብሏል ወቅት ክልሉ በድጋፍ የሚሆን በተቃውሞ ግን የሚደረጉ ሰልፎዎች ከጥቅማቸው ይልቅ የጸጥታ ስጋትነታቸው ስለሚያመዝን መደረግ የሌለባቸው ስለመሆናቸውናም እየተከለከሉም ስለመሆናቸው ነው ያነሱት በጊዜው አስተዳድሩ በኩል እየተደረጉ ያሉ ሹምሽሮችን ጨምሮም በገጠር ሚሁን በከተማ የሚተላለፉ ውሳኔዎች መቆም እንዳለባቸውም ነው ጀነራሉ በመግለጫቸው ላይ የጠቀሱት ፖለቲካዊ አለመግባባቶች በመነጋገርና በመግባባት ነው መፈታት ያለባቸውም ከጀርባ የሚደረጉ እንቅስቃሴዎች የትግራይ ህዝብ ከመጉዳት በስተቀር ፋይዳ ስለሌላቸው መገታት አለባቸው በማለትም አብራርቷል ፖለቲካችን በእግል ይመራ ይገባል ሲሉም አክሏል የብልጽግ ጽግናው መንግስት ከ630 በላይ የሚሆኑ ተማሪዎች ወደ ዩኒቨርሲቲ እንዳይገቡ አደረግም በዘንዶ ዓመት ከተፈተኑ የ 12 ክፍል ተማሪዎች መካከልም 946 የሚሆኑት ተማሪዎች ወድቃቸዋል ተብለዋል የእርሶ አደርና አርብቶ ልጆች እንዲማሩባቸው ድሀ ኢትዮጵያያን በውጭ መጋራት እውቀት አግኝተው እንዲመረቁባቸው ተደርገው የተገነቡትን ዩኒቨርሲቲዎችን ወደ ራስ ገዛ አስተዳድር መቀየር የሚል ፖሊሲ የተገበረውና ዩኒቨርስቲ መስራት አልፈልግም ብሎ ብዙ ተማሪም ወደ ዩኒቨርስቲ አይገባ አይገባም የሚል ስትራቴጂን ተግባራዊ እያደርጋሉ የብልጽግናው መንግስት ዘንዶም ካስፈተናቸው ተማሪዎች መካከል ከ96 በመቶ በላይ የሚሆኑት የከፍተኛ ትምህርትን እድል እንዳያገኙ አድርጓቸዋል በዚህም ከተፈተኑት ከ700 ተማሪዎች ውስጥ 630 በላይ የሚሆኑት ወደ ዩኒቨርሲቲ መግባት አልተፈቀደላቸውም ከሻቢያና ግብጽ ጋር በመሆን በጸረ ኢትዮጵያ እንቅስቃሴዎች ላይ ሲሰሩ እንደኖሩ ራሳቸውም ሲያስተባብሉ የማይሰሙት ብርሃኑ ነጋም ኢትዮጵያ በቀጣይነትም ዜጋ እዚህ ጋር እያደረገ ነው የሚባልለትን የብልጽግናውን ፖሊሲን እያስተገበሩ ናቸው በመሆኑ በአመት አንድ ጊዜ የሚወድቁ ተማሪዎችን አሀዚፋ ለማድረግ መገናኛ ብዙሀንን የሚጠሩት ሚኒስትሩም ዛሬም በጥሩ ወቅት ተገናኝተናል በማለት ከ ሺ በላይ ተማሪም የከፍተኛ ትምህርት እድል እንዳያገኝ የተደረገበትን ውሳኔ ሲናገሩ ተሰምቷል በጥሩ ጊዜ ነው ነው አመትባል የደረሰ ስለሆነ ሶሻል ሳይንስ ለመፈተን የተመዘገቡት ተማሪዎች 3677571 ነበሩ የተፈጥሮ ሳይንስ ደግሞ ሶስት ተማሪዎች ነበሩ የተመዘገቡት በድምሩ 701754 ተማሪዎች ተመዝግበዋል ዘንድሮ ያሳለፍ ነው 54 በመቶ የትምህርት ተቋማትን ወደ ጦር ሜዳነት ና ወታደራዊ ካምፕነት የቀየረው የብልጽግና አገዛዝ የአማራ ክልል ከሁሉም ያገሪቱ ተማሪዎች ዝቅተኛ ውጤትን ያስመዘገበ መሆኑንም ሚኒስትሩ ተናግሯል። ሁሉም ክልሎች አምና አሳልፉት ተማሪ በላይ አሳልፈዋል በፐርሰንቴጅም አሳልፈዋል በአክቹዋል ቁጥርም ካለፈው የተሻለ አሳልፈዋል በአክቹዋል ቁጥር ያነሰው አንድ ክልል ነው የአማራ ክልል የአማራ ክልል ያነሰበት ምክንያት ደግሞ ሲምፕ የተፈተኑት ተማሪዎች ቁጥር ከግማሽ በታች ስለነበረ ነው በ ና አስራ 15 ብቻ ከ16 ሚሊዮን በላይ ተማሪዎችን ወደ ዩኒቨርሲቲ እንዳይገቡ ያደረገው የበልጽግና አገዛዝ ባለፉት ሶስት ዓመታት ውስጥ የከፍተኛ ትምህርትን የተከታተሉ ተማሪዎችን ቁጥር ከ2 ሚሊዮን በላይ ማድርሰውታል የዩኒቨርሲቲዎችን በጀትና የትምህርት ፕሮግራሞችን በመቀነስ ና በማጠፍ ወታደራዊ በጀቱን እያሳደገ የሚገኘው የበልጽግናው አገዛዝ ዘንድሮም መቶ ትምህርት ቤቶች ላይ አንድም ተማሪ እንዳላሳለፈ ገልጿል ይህንንም የትምህርት ሚኒስትሩ ብርሃኑ ነጋም በኩራት አብራርተውታል በአጠቃላይ 1363 ትምህርት ቤቶች ምንም ተማሪ አላሳልፉ እነኚህ ትምህርት ቤቶች ያሉት ከሀረሪ ክልል ውጪ ሁሉም ጋር ከኢትዮጵያ በቅርብ ርቀት ላይ በምትገኘው ሴናር ከ31 የሚበልጡ ዜጎች በፈጥኖ ድራሽ ኃይሉ መገደላቸው ተነገርም የፈጥኖ ደራሽ ኃይሉ ቅስቃሴም እየጣለ በሚገኘው ከባድ ዝናብ ምክንያት መቀዛቀዙ ተሰምቷል የሱዳን ፈጥኖ ደራሽ ኃይሎች ጦር በደቡብ ምስራቅ ሱዳን በምትገኘው ሲናር ከተማ ላይ እንደ አዲስ ጥቃት በከፈተበት ከትናንት ጀምሮ ቢያንስ 31 ሰዎችን መቅደሉንና ሌሎች አንድ መቶ የሚደርሱትን ደግሞ ማቅሶሉን የመብት ተሟጋቾች ቡድን ገልጿል የንጹሃን ሞት ናይ መብቶች ጥሰትን የሚከታተሉት ያደጋ ጊዜ ህግ እንዳሉት ዋናውን የገበያ ቦታ ጨምሮ በርካታ የከተማው አካባቢዎች በፈጥኖ ደራሽ ሀይሎች ጦር ከባድ መሳሪያ ጥቃት ደርሶባቸዋል። የሲናር ከተማ አብዛኛውን ክፍልና ቢያንስ ሱዳንን ግማሽ የተቆጣጠረው የፈጥኖ ደራሽ ኃይሎች ጦር ወደ ደቡብ ምስራቅ የሚያደርገው ውቅስጋሴ እየጣለ ባለው ከባድ ዝናብ ምክንያት ፍጥነቱን ቀንሷል የፈጥኖ ደራሽ ች ጦር ሱዳን ጦር ጋር እያካሄድ ያለው ጦርነት በአለም ላይ ከባድ የተባለውን ሰብአዊ ቀውስ እንዲፈጠር በአስር ሺዎች የሚቆጠሩ ሰላማዊ ዜጎች ና አብዛኛው የሱዳን መሰረተ ልማትም እንዲወድ ምክንያት ሆኗል የደጋግ ጊዜ ህግ ባለሙያዎች እንደገለጹት ከሆነ የሱዳን ጦር በሲናር ከተማ በቅርብ ርቀት ላይ በፈጽመው አየር ጥቃት ቢያንስ አራት ሰዎች ተገድሏል የፈጥኖ ድራሽ ሀይሉ ሙሉ ለሙሉ ለመቆጣጠር ኢላማ ባደረጋት ኢል ኦቤድ በፈጸመው የከባድ መሳሪያ ጥቃት ደግሞ አንድ ሰው የተገደለ ሲሆነ ባ ሰዎች ቆስለዋል የሱዳን ተፋላሚ ኃይሎች 18 ወራትን ባስቆጠረው የእርስ በርስ ጦርነት ከጦር ወንጀል ጋር ሊስተካከል የሚችል ወንጀሎችን ፈጽሟል ያለው የተባበሩት መንግስታት ልዑክ ሰላም አስከባሪዎች ወደ ሱዳን እንዲገቡ ከቀናት በፊት ሀሳብ አቅርቧል የተወደዳችው የኢትዮ ፎረም ቤተሰቦች ለአሁኑ ያሰባሰብናቸው መረጃዎች ይህን ይመስሉ ነበር መልካም ጊዜ ሆንላችሁ